ተናስተልኝ እንደምን አላችሁ ተከበራችሁ ተመልካቾቻችን በዛሬ ዝግጅታችን ከሰሞኑ የትነግ ዘራፊና ሸባሪ ተስፋፊ ቡድን በኢትዮጵያ ላይ የፈጸመውን ክህደት ተከትሎ የመከላከያ ሰራዊት ያማራ ለዩ ኃይልና ሚሊሻ እንዲሁም ሌሎችም የጸጥታ አካላት በቅንጅት በወሰዱት ህግ የማስከበር እርምጃ የአማራ ፖሊስ ያማራ ለዩ ኃይል ያማራ የጸጥታ አካላት አጠቃላይ አስተዋጽኦና እንቅስቃሴ ምን ይመስል ነበር ተጋድሏቸው ጸጥታ በማስከበርና ሰላም በማስከበር ሂደቱ ወደፊት የሚኖራቸው አስተዋጽኦ ምን ይመስላል በሚለው ወቅታዊ ጉዳዮች ዙሪያ የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት አበረ አዳሙን ስቱዲዮ ጋብዘናል ከሳቸው ጋር ቆይታ የምናደርግ ይሆናል አብራችሁን ቆዩ ኮሚሽነር እንኳን ደህና መጡ እንኳን ቆያችሁኝ መልካም እስኪ ከቀዳሚው ጥያቄ ልነሳና በህግ ማስከበር ዘመቻው የአማራ ፖሊስ ልዩ ኃይል እንዲሁም የጸጥታ አካላት አስተዋጽኦ የጎላ ነበርና በግንባር ያደረገው ተጋድሎ እንዲሁም አደረጃጀቱስ ምን ይመስላል ከሚለው እንጀምር። ኦኬ በጣም ነው እናመሰግነው የአማራ ማስ ሚዲያ በቅድሚያ ለመላው ኢትዮጵያ ህዝብ በተለይም ደግሞ ለትግራይ ህዝብ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ትህነግ የሚባለው ቡድን በትግራይ ህዝብ ላይ ከተጫነ 45 አመቱ ነው። በኢትዮጵያ ህዝብ ላይ ደግሞ ከተጫነ 30 አመቱ ነው። ስለዚህ 15 አመት የበለጠ የትግራይ ህዝብ ተጨቁኖ ነበር እና ለትግራይ ህዝብ እንኳን ደስ አላችሁ ለእውነተኛ የትግራይ ልጆች በኢትዮጵያ ለሚያምኑ ኢትዮጵያዊነታቸውን ከአባቶቻቸው ከናሉ ላለወረሱ የትግራይ ልጆች እንኳን ደስ አላችሁ ማለት ፈልጋለሁ። በጣም ቅድሚያ ሰጥቼ ሌላው አጠቃላይ የኢትዮጵያ ህዝብ እንኳን ደስ አለ ማለት ፈልጋለሁ። አጠቃላይ የሰላማራ ልዩ ኃይል አጠቃላይ እንቅስቃሴ ወይም ደግሞ አሁን ስለደረገው አስተዋጽኦ ከመናገር በፊት ስለደረጃጀቱ ትንሽ ነገር ብል ለአድማጮች ግልጽ መሆን የሚገባው ነገር ስላለ ማለት ነው። እና እንደምታውቁት ከሐምሌ 5 2008 ዓ.ም ጀምሮ በኢትዮጵያ ቆጣጥር በአማራ አካባቢ የነበረ አጠቃላይ እንቅስቃሴ የለውጥ ፍላጎት ከፍተኛ ነበር የነበረውና ከዛ ጊዜ ጀምሮ ትልቁ ጥያቄ አማራ አካባቢ የነበረው ምንድነው የጸጥታ መዋቅር እንዴት አድርጎ ነው አዋቅሮ አደረጃጅቶ የአማራን ክልልም ከዛም ኢትዮጵያን ለማዳን በሚደረገው ማናቸው እንቅስቃሴ ሚና ሊኖረው የሚችል የሚል ትልቅ ጥያቄ ነበር የነበረው። በዛን ጊዜ እኔ በተቋሚ ጎራ ነበርኩና ኮሎኔል ደመቀያችን ጥይት ከተኮሰ በኋላ በዚያ አካባቢ የነበረው በአማራ አመራሮች ያኔ በአዲን በሚባለው ድርጅት ውስጥ የነበሩ ትልልቅ አመራሮች ለውጡን ይፈልጉት ስለነበረ ለውጡን የሚፈልጉት ከሆነ ለምን አናግዝም የሚል በእኛም በኩል ውጭም ሆነን ድንበርም አካባቢ ሆነን ለማግኘት ሞክረናል። እና በዚያ አጋጣሚ ትልልቅ የሚባሉ የዛኔ የባዲን አመራሮችን አግኝተን አንዳንድ ሐሳብ ስናነሳላቸው አብረን እንደምንሰራ ነው የተስማማነው። እና ከዛ እኛም ያነሳነው ጥያቄ እነሱም ያነሱት የነበረ ጥያቄ ለውጥ መጣ ነበር። ለውጥ ቢመጣ የአማራን ህዝብ ሰላምና ደህንነት እንዴት ነው እንዳስቀጥለው ፕላስ ደግሞ አማራ ህዝብ በኢትዮጵያ ጉዳይ ላይ ሊኖር የሚችለው ሚና ምንድነው የሚል ትልቅ ጥያቄ ነው የነበረው ይሄ ጥያቄ ማለት ነው። ከዛ እያለ 2010 ላይ እንደምታውቁት ለውጥ መጣ። አዲስ ጠቅላይ ሚኒስትር ተመረጡ። በባለ ስመታቸው ያደረጉት ንግግር ሁላችንንም ማረከን እና በትጥቅ ትግል ምናደርገው ነገር እርግፍ አድርገን ተን መተን የመንግስት አካል ሆኖ ማለት የልዩ ኃይል አደረጃጀት ከዛ ይጀምራል። የአማራ ልዩ ኃይል አደረጃጀት አንድ ቁጥር ሚና የነበራቸው በወቅቱ የነበሩት የአማራ ክልል ፕሬዝዳንት አቶ ገዱ፣ ምክትል ፕሬዝዳንቱ አቶ ላቀ እና በወቅቱ ሰላምና የምንድን ያስደረ ጸጥታ ኃላፊ ነው ይመስሉኛል አቶ ዘዝ አሁን በህይወት የሉም። እነዚህ ሰዎች ብዙ ጊዜ ሲነገር አልሰማ ለዚህ የልዩ ኃይል አደረጃጀት መምጣትና ያማራ ጸጥታ ያማራ ህዝብ ራሱን የሚጠብቀው የጸጥታ መዋቅር ያስፈልጋል በሚል የመጀመሪያውን እርሹ ያስቀምጧት እንደዚህ ሰዎች ናቸው። በጀት መድበው የልማቱ ነገር ይቅር መጀመሪያ ደህንነት መጀመሪያ ጸጥታ ቀድሚያ ሊሰጠው ይገባል ብለው እጅግ በጣም ተደርጎ የማይታወቅ ላለፈው 30 አመት በጀት መድበው ያማራ የጸጥታ ኃይል መቋቋም አለበት ብለው ልዩ ኃይሉን የተበታተነው ልዩ ኃይል ለምሳሌ የልዩ ኃይሉ ከተለያየ ቡድን ይወጣ ነው ግማሹ አብዛኛው ማለት ይቻላል በተለያየ ምክንያት ከሰራዊቱ የተገፋ ሌላው ደግሞ በትጥቅ ትግል ያደርገ የነበረ የኢትዮጵያ ህዝብ አርበኞች ግንባር የሚባል ኤርትራ ውስጥ የዛሬ 20 አመት 1993 ዓ.ም ትብረት ተቋቁሞ ወያኔ በትጥቅ እንጂ በሰላም አይወድቅም ብሎ እኔም የነበርኩበት ማለት ነው ሲታገል የነበረ ኃይል በመህረት ገብቶ ስለነበረ ወደ አገር ቤት በድርድሩ ያ ኃይል ያለበት እንደገና ደግሞ በኋላ ያማራ ህዝብ ብቻውን እየተደበደበ ነው ብለው አዲያን የሚባል ድርጅት መስርተው ተፈሪ የሚባሉ ልጆች ወጣቶች ልጆች የነሱ ኃይልም መጣ እሱም ያለበት ነው ይሄ ልዩ ኃይል ማለት ከተለያዩ አካላት የተዋቀረ ኃይል ነው። ከዛ በኋላ ይሄን ኃይል ሰብስበህ ማሰልጠን ግድ ነበር። ያን ለማድረግ ቅድም ያልኳቸው አመራሮች ከአቶ ደመቀ ጀምሮ ፖለቲካዊ አቅጣጫ በማስቀመጥ
አሁን በጣም እንዲያውም እኔ ተቃዋሚም ስለነበርኩ የሚጸጽተኝ ነገር የለም። አሁን ያሉት አመራሮች ጋር የምታዩ እልህና ይመጸጸት ያማራን ህዝብ እንዴት እንካሰው የሚል በጣም ቁጭታ ያለ ከዛ ተነስተው የጠየቃቸው ነገር ሁሉ ያደርጉልሃል። ስለዚህ የልዩ ኃይል በዚህ መንገድ ይመጣ በዚህ መንገድ ይተገነባ ነው። መጀመሪያ ተሰበሰበ በኋላ በማደራጀቱ ሂደት መልክ በማስያዙ ሂደት እዚህ ላይ እንግዲህ የግለሰብ ጉዳይ አይደለም የአማራ ክልል ፖሊስ ኮሚሽን ከፍተኛውን ሚና ተጫውቷል። ና ሰው ሰብስበ ዝምላት በተነው ሰው ሰብስበ ማደራጀት አለብ ሲስተም መዘርጋት አለ እዚያ ሲስተም ውስጥ ማስገባት አለብ ያን ሲስተም በመፍጠር ነው ያን ሲስተም በመዘርጋት ደግሞ በተለይ ከሰኔ 15 በኋላ አሁን የሀገር ውስጥ ደህንነት ኃላፊ የሆኑት አቶ ተመስገን ጥሩነህ አሁን የገቢዎች ሚኒስትር የሆኑት አቶ ላቃ ያሌው አሁን ያሁኑ ፕሬዝዳንታችን አቶ አገኘው በዚህ ላይ ደግሞ ከፍተኛውን ሚና ተጫውተዋል። ፖሊስ ኮሚሽን አጥንቶ ያቀርባል በሙያው እነሱ ያያሉ በጀት ይፈቅዳሉ አደረጃጀት ይቀጥላሉ መዋቅር ያጸድቃሉ ማለት ነው። በዚህ መንገድ አሁን ያለው የልዩ ኃይል በዚህ መንገድ ተዋቀረ። አንድም ነገርህ ደግሞ ሌላው እጅግ በጣም ብዙ ሰው የማያውቀው እኔም ማውቀው ይሄን ልዩ ኃይል ወደ የምልሱንም ከኢትዮጵያ ህዝብ አርበኞች ግንባርም ካዲያንም የመጣውን ልዩ ኃይል ስንመልሰውና ስናሰለጥነው ሌላ ጸረ ሽብር የሚባል ደግሞ ቡድን ነበር። ጸረ ሽብር የሚባለው ኃይል ከመንግስት ጋር የቆየ ነው። ይሄ ጸረ ሽብር የሚባለው ኃይል ደግሞ የሚገርምህ እኛ በትጥቅ ትግል በነበርን ጊዜ በተለይ አርማጭሆ አካባቢ ስንንቀሳቀስ ስንቅ እንኳን ሲያልቅብለኛ ይወስ ስንቅ ሰጠ ነበር የሚያገኘው ከመንግስት ነው። እና አዲሱ ለገሰ ሂዱና እነዚህ አርበኞች የሚባሉ አጥፎ ብለው ያሰማሯቸው ነበር። እነሱ ግን ለኛ ስንቅ ይሰጡን ነበር በረሃ ከኛ ጋር ነበር ውግንናቸው ያማራ ህዝብ ተበድሏል የሚል ውግንና የነበራቸው ልጆች አሉ። እነሱንም ይሄን ምልሱንም አንድ ላይ አድርገን በሪፎርሙ ይሄ ያማራ ፖሊስ ልዩ ኃይል ብለን በምክትል ዘርፍ የሚመራ አደራጀ ነው አደራጅተን የስራ ላይ ስልጠና በተከታታይ በተለይ አመራሮችን ሰራዊት መሪ ከሌለው ዝምሮ የሚበተን መሪ የግድ ያስፈልጋል። ከዛ በኋላ የስራ ላይ ስልጠና ለአመራሮቹ በተመደበልን ከፍተኛ በጀት ስንሰጥ ቆየን። ዝግጅታችን በዚህ መንገድ ነው የነበረው ማለት ነው። ከዛ በኋላ ከዚህ ስትነሳ አሁን ያየውን ስራ ሊሰራ የግድ ነው። አደረጃጀትህ ሲስተም አዘረጋግህ የሰራው ሪፎርም እጅግ በጣም ከፍተኛ ሚና አለው። እስኪ አሁን በዚህ በሰላም ማስከበር ዘመቻው በግንባር ያደረገው ተጋድሎ እንዴት ይገለጻል በእርሶ አንደበት? ከምገልጽልህ በላይ ነው። ቅድም እንዳልኩ አደረጃጀቱና ስምሪቱ ይሄን ታሳቢ ያረገ ስለነበረ በተለይ ያማራር ስልጣና ስንሰጥ ሁሉ ግዜ ምን ነግራቸው ነገር ነበር። ያማራ ልዩ ኃይል ተባሉ እንጂ የኢትዮጵያ ልጆች ነን እኛ። ምክንያቱም ኢትዮጵያ መኖር አለባት። እንደ አማራ እንደ ኦሮሞ እንደ ጉራጌ ሶማሌ ትግራይ በለው ኢትዮጵያ ከሌለች መኖር አይችልም። አሁን ኢትዮጵያ የሁሉም ኢትዮጵያዊ ዋስትና ናት። ስለዚህ ያማራ ልዩ ኃይል አሁን ባለው ጁሪስዲክሽን ወይም አሁን ባለው አስተዳደራዊ ህጋዊነት ያማራ ልዩ ኃይል ይባል እንጂ ይሄ ቅርጹ ነው ይዘቱ ግን ኢትዮጵያዊ ነው። ይሄ ነው የነበረው ኦሪንቴሽን። እንዴ አንድ ሁለተኛ ትዝነግ ምን ሊያረግ ይችላል እንደነበረ እኛ ቀደም ብለን ከስድስት ወር በፊት አውቀናል። በቃ በትክክል ትዝነግ ውጋ ይገጥማል የሚለውን በተጨባጭ ከዋጃ ጀምረ እስከ ሁመራ ያደርጋቸው በነበሩን ቅስቀሳዎች የነበረው ትጥቅ የነበረው አደረጃጀት ከመጀመሪያ በብርጌድ ነበር በኋላ ወደ ክፍለ ጦር አሳደገው እንደገና ሜካናይዝድ ማደራጀት ጀመረ እንደገና ለብቻው ልዩ ኃይል ብሎ ማደራጀት ጀመረ ኮማንዶ ለብቻው ማደራጀት ጀመረ። ይሄን ሲያደርግ በሙሉ ትጥቁንና ቃለን በውስጥ ካለን መረጃ ውጊያ ይከፍታል አንድ ቀን። ስለዚህ ራሳችን ማደራጀት አለብን። በትጥቅ እንለያያለን እነሱ የሀገር መሳሪያ ነው ያላቸው እኛ ደግሞ የፖሊስ መሳሪያ ነው ያለን። በዛ ብንለያይም ግን የህዝብ ድጋፍ ስላለን አደረጃጀትን በዛ መንገድ እናርጓል። በዚህ መንገድ ተዘጋጅተን ያለን ነው እንግዲህ የሰሜን ዝን ትህነግ ማጥቃት የጀመረው ወዲያውኑ ውስጥ በነበረን መረጃ የልዩ ኃይላችን ውስጥ በነበረው መረጃ ብረት ለበስ ተሽከርካሪዎች እዛ ውስጥ የነበሩ ከኛ ጋር ይገናኙ የነበሩ ወደኛ ስበን እንደገና መልሰን እነሱን ለልዩ ኃይሉ ለኛ ልዩ ኃይል ሽፋን እየሰጡ ውጊያው የተጀመረው በዚህ መንገድ። ከዛ ወያኔ ያልጠበቀው ነገር ነው የሆነበት። በዚህ በቅራቅር በኩል በዳንሻ በኩል መመታት ጀመረ። ከዛው ለመፍረክረክ ነው የጀመረው እና ልዩ ኃይል ያማራ ልዩ ኃይል በኋላም ከመከላከያ ደርሷል ራሱ ማዘጋጀት ነበርበት። በዚህ አጋጣሚ መከላከያ ትልቅ ሚና ነበረው ግን ደግሞ ያን ሚናውን እንዲጫወት ያማራ ልዩ ኃይል ቁልፍ ሚና ነበረው። አገር አድኗል። ያማራ ልዩ ኃይል ባይመከተው ኑሮ መከላከያ ወደ መሃል ይመጣ ነበር። ያኔ ሊደርስ የሚችለውን ጥፋትና ውርደት ማሰብ ይቻላል። እና የነበረው ሚና የማይተካ ነው። ይሄንን የኢትዮጵያ ህዝብም መከላከያዎች ያውቁታል። መቼውንም አሁንም የትም ኑ ብንባል የትም እንሄዳለን። ኦሪንቴሽናችን አስተሳሰባችንም የተሰራንበትም አማራምነን በትውልድ
ግን ደግሞ አስተሳሰባችን ኢትዮጵያዊ ነው። ኢትዮጵያን መቼውንም ቢሆን እንድትደፈር አንፈልግም። ሰው እንደገለጹት የአማራ ልዩ ኃይል የአማራ ሚሊሻ የጸጥታ አካሉ ከፍተኛ አስተዋጽኦ ነበረውና እንደው በዛ ልክ ድል አድራጊነቱ እንዴት ይገለጻል? ከዛ አንጻር ደግሞ ያገኘው ሀገር አቀፍ ውቅናስ እንዴት ነው? እኛ የአማራ ልዩ ኃይል በከፈለው ዋጋ ኢትዮጵያ በመዳኗ ከውርደት በዚህ ቅጥረኛ ቡድን ወያኔ ራሱን ችሎ ያቀም በነገራችን ላይ ቅጥረ ኤጀንት ነው። እኔ ሁልጊዜ ወያኔ ሲባል የትግራይ ህዝብ ሳይሆን የኢትዮጵያ ታሪካዊ ጠላቶች ወኪል ነው ብየነው ዲፋይን ማድረገው ሁልጊዜ የዛሬ 20 ዓመት ነው ነገር ያለው የትጥቅ ትግል የጀመር ነው። ወያኔ የሚባል ኤጀንት ጸረ ኢትዮጵያ ኃይል መመታት አለበት ብለን ነው የምናምነው። ስለዚህ ድሉ የኢትዮጵያ ነው፣ ድሉ የኢትዮጵያውያን ነው። በዚህ ውስጥ የአማራ ልዩ ኃይል ከፍተኛውን ሚና ተጫውቷል። በዚህ ልክ ኢትዮጵያውያንም ሊያውቁት ይገባል፣ ሊረዱት ይገባል። በመጥፎ አይን የሚያዩት ነበሩ። ለምሳሌ የአማራ ልዩ ኃይል ሲባል አገር የሚያፈርስ የሚወር እንደውም ልዩ ኃይል አይሉም እኮ የተለየ ስም በመስጠት ማኮሰስ ነበር። ይሄ ደግሞ የጠላት ዋና የፕሮፓጋንዳ እንትን ነው። ግን እንደዛ እንዳል ሆነ ኢትዮጵያውያን ሊረዱት ይገባል። ድሉ ግን የኢትዮጵያ የውድ ሀገራችን የኢትዮጵያ ድል ነው። ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። መልካም። በአጋጣሚ እንግዲህ በቦታውም ተገኝተን ታዝበናል እና በአንድ በኩል መስዋዕት እየሆነም ቢሆን በውጊያው ውስጥ በሰላም ማስከበር ዘመቻው ውስጥ የነበረው ህዝባዊ ወገንተኝነት የነበረው ህዝባዊ አክብሮት፣ በሌላ በኩል ደግሞ ከሀገር መከላከያ ሰራዊት ጋር የነበረው ቅንጅት ከምን የመነጨ ነው? ቀደም ሲል እንደገለጹት አብዛኞቹ ከመከላከያ ሰራዊት የወጡ ስለሆኑ ነው ወይስ የተለየ የተሰራ ስራ ስላለ ነው? አንዱና ትልቁ እንግዲህ ሰው ማለት ሰው መሆን ነው። ሰው የጠፋለት የሚባል አባባል አለ አባቶቻችን የሚሉት። እንደምታውቀው በአብዛኛው ቦታ ላይ ኢትዮጵያን ማኮሰስ ተለምዷል ላለፈው 30 ዓመት። አሁን ይህንን ልዩ ኃይል ሰብስበን እኛ ቅድም እንዳልኩህ ከተለያየ ቦታ ተዋቅረን ስንማማር አብረን ስንወያይ ላለፈው አንድ ዓመት ከስድስት ወር ትልቁ የእኛ ኃላፊነት ኢትዮጵያን ማዳን እንደሆነ እናውቃለን። ኢትዮጵያን ማዳን ማለት አማራን ማዳን ነው። ኢትዮጵያን ማዳን ኦሮሞን ማዳን፣ ኢትዮጵያን ማዳን ትግራይን ማዳን ነው። ሶ ኢትዮጵያን ማዳን ካለብህ ደግሞ ከኢትዮጵያውያን ጋር መስራት አለብህ። የመጀመሪያው ወያኔን የበለጥናት አሁን ማለት በፊት ወያኔ እሷ የምትጠላውን እንድትጠላ እሷ የምትወደውን እንድትወድ ነበር የምናደርጋ ኖ አሁን መቀየር ያስፈልጋል። አሁን ወያኔ የሚጠላውን ሳይሆን የምንጠላው እኛ ኢትዮጵያን የሚጎዳን ብቻ ነው የምንጠላው የሚል አቋም ይዘን መሄድ ነው። ከዛ ውስጥ አንዱና ትልቁ ከፌዴራል የጸጥታ መዋቅር ከፌዴራል የጸጥታ አካላት ጋር አብሮ መስራት የሚል አንዱ ትልቁ የመጀመሪያ ረድፍ ላይ ያስቀመጥ ነው አላማችን የነበረው። በዛም ምክንያት ከመከላከያ ጋር ከፌዴራል ፖሊስ ጋር ከአገር ውስጥ ደህንነት ጋር አብረን እንሰራ ነበር። ይሄ መናበብ አንተ የምትለው በእርግጥም የብዙዎቹ መከላከያ ውስጥ መኖራቸው ጓደኞች አላቸው ትስስሩን የበለጠ አጥብቆታል። ግን መጀም እንዳላማ አርገንም ይዘነዋል። አንዱ ስናሰለጥንም የምናሰለጥነው የነበረው ይሄ ነው። የመከላከያ ኃይል የእኛ ነው፣ የፌዴራል ፖሊስ የእኛ ነው፣ የአገር ውስጥ ደህንነት የእኛ ነው፣ የኢትዮጵያ ነው፣ የኢትዮጵያ የሆነ ደግሞ የአማራ ነው። ስለዚህ እኛም እንደግፋቸዋለን፣ እነሱም ይደግፉናል። በዚህ መንገድ አብረን መስራት አለብን ከሚል እንዳልኩ አንድ ዓመት ከስድስት ወር የፈጀብን ስልጠና ውስጥ አንዱና ዋናው የነበረው ይሄ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። እና ይሄ ውጤት የመጣው ዝም ብሎ አይደለም። እንዳልከው ኦሪንቴሽኑ ወይም አሰለጣጠኑ በዚህ መንገድ ላይ የሚያጠነጥን ስለነበረ ነው ማለት ይቻላል። በሰላም ማስከበር ሂደት ውስጥ ግንባር ከመከላከያ ሰራዊት ጋር በቅንጅት ግንባር ድረስ ሂዶ ውጊያ በማድረግ ይህንን ድል ሊያስመዘግብ ችሏል። ከሰላም ማስከበር ሂደቱ ጎን ለጎን ደግሞ በህዝባዊ ወገንተኝነት የአካባቢውን ሰላምና ጸጥታ በማስከበር በኩል ሌሎችም የተቆራረጡ ኃይሎች ጥቃት እንዳያደርሱ በመጠበቅ በኩል የአካባቢውን ደህንነት በማረጋገጥ በኩል ያለው ሚናና አስተዋጽኦ እንዴት ይገለጻል? እጅግ በጣም ከፍተኛ ነው። እንዲህ የተገፋህ ስትሆን ከተገፉት ጋር ትቆማለህ። የአማራ ፖሊስ፣ የአማራ ልዩ ኃይል አጠቃላይ ላለፈው 30 ዓመት ማለት ይቻላል ወያኔ በነበረበት ስፔሻሊ የተገፋ ዋጋ የለህም ተብሎ አንገቱን እንዲደፋ የተደረገ ነበር። ከህዝቡ ጋር ማለት ነው። የአማራ ህዝብ የራሱ የጸጥታ ኃይል እንዲኖረው አይፈልግም ነበር። የጸጥታ ኃይል ሲምቦል ነው፣ ለአንድ ህዝብ መከበሪያ ነው፣ ግርማ ሞገስህ ነው። ያ እንዳይኖረው ይፈለግ ነበረ። 97 ምርጫ ከአንድ ዓመት በኋላ ይመስለኛል 97 98 99 ላይ እኔ ትግል ላይ በነበርኩበት ጊዜ አንድ ስታቲክስ አውጥተን ነበረ ለዓለም አቀፉ ህብረተሰብ። በወያኔ ውስጥ የነበረው የወታደራዊ አመራሩ 98% በትግራይ ልጆች የተያዘ ነው ብለን በከፍተኛ ደረጃ አውጥተን፣ እንዲያውም ጀኔቭ የሚገኝ የአሜሪካን አምባሳደር ይህንን ወስዶ ዩኤን ላይ ይህን ሲያቀርብ ትዝ ይለኛል መለስ ዜናዊ ተሳድቧል። ያው ባለየ ስለነበረ አምባሳደሩ ሁሉ ተሳድቧል። ያ የሆነበት ትልቁ ምክንያት ጀኔራል አለኝ ሲል አንድ ህዝብ ሞራሉ ከፍ ይላል። ምንም ነገር ደግሞ ከሌለህ አንገት ግን ትደፋለህ። ያ እንዲሆን ነበር የተደረገው የአማራ ህዝብ። ሶ ይሄ ልዩ ኃይል ይሄ አሁን ያለው የአማራ ፖሊስ ይሄ ገብቶት ነው እየተደራጀ ያለው።
ስለዚህ በሄደበት ሁሉ ሰላምን ለማስከበር ከህዝብ ጋር ይሰለፋል። አይዟችሁ አለሁላችሁ ይናንተኝ ይላል። አሁን እኛ የአማራ ፖሊስ ብቻ አይደለም በአማራ አስተዳደር ለሚኖር ማንኛውም ሰው የሆነ ሁሉ ፖሊስ እሱን ይጠብቃል። ትግራይ ተወላጅ በለው የኦሮሞ ተወላጅ በለው የጉራጌ ተወላጅ ማንኛውም ፈረንጅም በለው ጥቁር ይሄን ሁሉ እንዲጠብቅ የፖሊስ ሚናው እንዲጫወት ባይዘወይ ከመከላከያ ያመጣናቸውና አካሎች ብርሸለቆ አስገብተን በርከት ያለ ስልጣና የሰጠነው ብርሸለቆ ስለነበረ ከፖሊስ ኮሌጅ ዶ የፖሊስ ትምህርት ሰጥተዋል። አንደ ለምሳሌ አሁን እንትን ነው ድርብርብ ኃላፊነት ነው ያለበት የአማራ ፖሊስ እንደ ወታደር ይዋጋል እንደ ፖሊስ ደግሞ ፍትሃዊ አስተዳደር እንዲኖር የወንጀል መከላከል ስራ ይሰራል ማለት ነው። አስተምሮታችን ይሄ ነው። የሪፎርሙ አንዱ ውጤትም ይሄ ነው። ተሳስሮ ነው የሚሰራ ከመደበኛ ፖሊሱ ጋር ከሚሊሻው ጋር ከአስተዳደሩ ጋር ከመንግስት ጋር የመንግስትን ፖሊሲ ማያሰራ ከሆነ ይሄ ይስተካከል ይያለ ጥናት ይያደረግ ይያቀርበ እስካሁንም ጥናት ይያደረግን ይያቀርበ ነው በነገራችን ላይ ተሰራለ ጥናት ታርጋለ ይሄ ኮንቲኒቲ ወይም ደግሞ ቀጣይነት ያለው ነገር ስለሆነ ማለት ነው። ስለዚህ በየደረሰበት ቦታ ላይ ያለው ህዝባዊነት ከዚህ የተነሳና ከዚህ የመነጨ ነው። አሁን ከትህነግ አገዛዝ ነጻ የወጣ አካባቢዎች ላይስ ይሄ የጸጥታ አካል ምንድነው ያበረከተ ያለው አስተዋጽኦ? አሁን ሰላም ማስከበር አለበት። ህዝብ አገልግሎት ማግኘት አለበት። ገበያዎች መከፈት አለባቸው። ህዝብ አገልግሎት የሚገኘው ሻይ ቤቶች ወዘተ መደበኛ ስራ መደበኛ እንቅስቃሴ የህብረተሰቡ መቀጠል አለበት። ይሄ እንዲቀጥል ከተፈለገ ደግሞ ሰላም ማስከበር ያስፈልጋል። በዚህ የተነሳ ከተለያዩ አካባቢዎች አውጣተን መደበኛ ፖሊስም ልከናል። ልዩ ኃይሉ አለ። አድማ ብተና እስከ ሁመራ ድረስ አድማ ብተና ፖሊስ ልከናል። የሁመራ ከተማውን በአድማ ብተናም ይጠበቃል። መደበኛ ፖሊስም አለ ልዩ ኃይልም አለ። ስለዚህ በአካባቢው ካሉ ህዝብ ከሚያስተዳድሩ ጊዜያዊ አስተዳደሮች ጋር ሆነን ያንን ስራ እየሰራን ነው ያለነው። በዚህ ሂደት ውስጥ አሁንም ማህበረሰባችንንም የኛንን ፖሊስ ፎርስ ወይም የፖሊስ ኃይል አደራ ምለው ታግሶ ልክ በተማረው ልክ የአማራ ህዝብ በሰጠው ኃላፊነት ልክ ማንኛውንም ዜጋ በዜጋ ነው ማንኛውንም ዜጋ ፕሮቴክት እንዲያደርግ እንዲጠብቅ በዚህ አጋጣሚ አደራ ማለትም ፈልጋለሁና ይሄን ሚና ነው እየተጫወትን ያለነው። በተለይ በዚህ ወቅት እንደዚህ አይነት ጦርነት ወይም ህግ ማስከበር ዘመቻ ላይ ጎን ለጎን የሚከሰቱ አንዳንድ ህገወጥ እንቅስቃሴዎች ይኖራሉ። ህገወጥ የመሳሪያ ዝውውር ይኖራል። ህገወጥ የሰው ዝውውር ይኖራል። የጽ ዝውውር በአንዳንድ አካባቢዎችም በተለይ ሁመራ አካባቢ ያስተዋልናቸው ነገሮች አሉ። እነዚህን ከመዋጋት ከመቆጣጠር ከማደንና በቁጥጥር ስር ከመዋል አንጻር ምንድነው የአማራ ልዩ ኃይልና ፖሊስ እንዲሁም የጸጥታ አካል አስተዋጽኦ? እንዳልኩ ነው እንግዲህ በዛ አካባቢ ያለውን አጠቃላይ የጸጥታ ስራ ተረክበናል። ስራችንን እየሰራን ነው ያለነው። እና እንዲህ አይነት ህገወጥ ሆኖ በተለይ ደግሞ ይሄ ትህነግ ይጠቀምባቸው የነበሩ የተለያዩ በሚያሳዝን ህፃናትን ነው እየመለመለ ለጦርነት ያሰለፋቸው። ህፃን መሆናቸው ብቻም አይደለም አደንዛዥ እየተጠቀመ በሻይ እያደረገ እየሰጠ ነበር ሲያዋጋቸው ነው ራሳቸውን እንዳያውቁ በደመነፍስ ዝም ብሎ እየገቡ እንዲያልቁ እሱ ብቻ የሚፈልገው ምንድነው ወደ ጠላት ወደ ሚለው መተኮሳቸው ብቻ ነው የሚያዩ። እንዴት መከላከል እንዳለባቸው እንኳን አቅም ቢስ እንዲሆኑ አድርጎ ነው ያሰማራቸው። እና ይሄ ወንጀለኛ ቡድን ያላደረገው ነገር የለም። እሱ ያን መልሰህ ወደ መደበኛና ወደ ኖርማል አስተዳደር ለማምጣት ከፍተኛ የሆነ የጸጥታ ስራ ስለሚጠይቅ አሁን የአማራ ፖሊስ የአማራ ልዩ ኃይል እና የአካባቢ አስተዳደሮች ከፍተኛ የሆነ ሚና እየተጫወቱ ነው። በዚህ አጋጣሚ የምዕራብ ጎንደር ዞን፣ የሰሜን ጎንደር፣ የማዕከላዊ ጎንደር ዞኖች ለዚህ ለወልቃይትና ለሴቲት ሁመራ አሁን የኛ ኃይል ለተቆጣጠረው ከፍተኛ የሆነ አስተዋጽኦ አድርገዋል። እና አሁንም እያደረጉ ነው። አሁንም ሌትም ቀንም እየሰራን ነው አካባቢውን ሰላም ለማድረግ ወደ ቀደመው ማንነቱ ተመልሶ ጭዋ ሆኖ እንግዳ ተቀባይ ሆኖ እንዲቀጥል የማድረግ ስራ በከፍተኛ ደረጃ እየሰራን ነው ጸጥታ ኃይላችን። እና በዚህ አጋጣሚ መግለጽ የምፈልገው ደግሞ የጀግናው ሚሊሻችን ሚና ከልዩ ኃይሉ የተለየ አይደለም። ናለት ስለ ልዩ ኃይል ጥያቄዎች የተነሱ ስለ ሚሊሻ አላልኩምና ከይቅርታ ጋራ እጅግ በጣም አንዱና የአማራ ህዝብ ሊመካበት ሊኮራበት የሚገባ ደግሞ የአማራ ሚሊሻ ነው። የውጊያ ስልቱ፣ ቦታ አያያዙ፣ ዲሲፕሊኑ አጠቃላይ ሊከበር ሊደነቅ የሚገባው በእርግጥም የያኔዎቹ አርበኞች አሁንም አሉ የሚያስብል የሚሊሻ እንቅስቃሴ የሚሊሻ አስተዋጽኦ እጅግ በጣም ከፍተኛ ነውና ተሳስረን ነው እየሰራን ያለ ነው። ስለዚህ በየቦታው ሚሊሻ ፖሊስ እያዋቀርን ነው የአካባቢውን ሰላምና ደህንነት እንዲጠብቅ እንቀጥላለን። በዚህ መሀል ላይ አልፎ አልፎ ችግር ሊኖር ይችላል። ይሄ ብሎ አንድ ወይም ሁለት ሰዎች ባጠፉት አጠቃላይ በጅምላ ፍረጃ በተለይ የሚዲያ ሰዎች እዚህ ላይ ጥንቃቄ ቢያደርጉ መክራለሁ። አይጠቅምም፣ ለትግራይ ህዝብም አይጠቅምም። አንዳንዱ ያዛይ ቅቤ አንጓች ልክ የትግራይ ያዘነ ይመስል የአማራን ልዩ ኃይል በተለያየ መንገድ ስም ለመቀባት ሲሞክር ይታያል፣ ያስተዛዝባል።
ይሄ ቀን ያልተና የመከፋፈል አይነት ሲራም አው ምን ምን የታወቀ እኮ ነው ይው የውያኔ ስራ አንዱ ይሄ ስለነበረ ያ ቫይረስ ያለቀቀቸው የውያኔ ቫይረስ ተሸካሚዎች ይሄን ይላሉ እነሱም እንዲታረሙን መከራለን በተለይ እርሶን ቀደም ሲል ተቀሳ አድርገውታልና ሚሊሻ አለ መደበኛ ፖሊስ አለ ልዩ ኃይል አለ ሌሎችም የጸጥታ አካላት ሊኖሩ ይችላሉ የነዚህ መናበብስ እንዴት ይገለጻል በእነዚህ አካባቢዎች ይሄ ቀደም ያልኩ አደረጃጀት አንዱና ትልቁ የአማራ ፖሊስ የሰራው ይሄን ኃይል ሲያደራጀው አወቃቀሩ ስምሪቱ ማን ከማን ጋር እንዴት መቼ እንደሚገናኝ አርጎ አስተሳስሮን ይለቀቀው ሲስተም ተዘርክቷል ፖሊስ ኮሚሽናችን ለምሳሌ የወንጀል መከላከል ዘርፍ የሚባላል በዛ ስር 3 ዋና ዋና ምክትል ዘርፎች አሉ አንዱ ልዩ ኃይል ነው አንዱ አድማ ብተናና ተቋማት ጥበቃና የታዋቂ ሰዎች ጥበቃም ይባላል ሌላው የማህበረሰብ አቀፍ ወንጀል መከላከልና የትራፊክ ቁጥጥር አለ እነዚህ 3ቱ ተቀናጅተው ከተሞች ላይ ማንና ማን ይተሳሰራል በራሃ ላይ ወይም ደግሞ እንደዚህ ጦም ሜዳ ላይ ማንና ማን ይተሳሰራል የነዚህ ተስስር ደግሞ ከሚሊሻው ጋር እንዴት ይተሳሰራል ብለን ኦሬዲ ቀመር አለው በዛ ቀመር ነው ስምሪቱን የሰራነው ለዚህም ነው ወያኔ ንቆን ነበር ይሄን ቀመር ያቀውም ወያኔ ዛሬ ስላለፈ ነው የምናገረው እንቀይረዋለን ቀመሩን ካስፈልገ ቀይረን ስምሪቱን እንደገና በአዲስ ልታረጋው ትችላለህ በጣም ሳይንሳዊ ነው አካሄድህ ሶ ቅንጅቱ ትስስሩ በዚህ መንገድ ይመጣ ነው በርግጥ አንድ ማልከደ ነገር አለ ይሄን አደረጃጀት የሚጠሉ አሁንም እኛ ወስጣሉ ሊታረሙ ይገባል ከዚህ በኋላ እነሱን ቶለሬት አናረግም እስካሁን የታገስናቸው ስለም አይጠቅመንም ነበር እዛ ትልቅ ጣላት አስቀምጠህ እዚህ ውስጥ ደግሞ ከነሱ ጋር ስትነታረግ ገመድ ስትጓተታትልም እነሱን እየተክስራን እየሰራን ነው ትሄደው ይሄ ሲሪየስ ነው ይሄን መታረም ሪፎርሙን ከመጀመሪያ እስከ መጨረሻው እየተቃወሙ ሰዎች አሉ አሁንም ስራ ላይ ያሉ ማለት ነው ይሄ ትክክል አይደለም የአማራን ህዝብ አይመጥንም የአማራ ህዝብ ትልቅ ህዝብ ነው የአማራ ህዝብ ኢትዮጵያዊ ነው ኢትዮጵያ ደግሞ ትልቅ ሀገር ናት የተከበረች ሀገር ናት እንኳን ይሄ በመንደር ወያኔ በፈረንጅ ያልተደፈረች ትልቅ ሀገር ይዛችን ሀገር አደራ ተሸክመን ነው የምንሄደው እና ተስስራችን በዚህ መንገድ ተስስራችን ሳይንሳዊ ነው ተስስራችን ቀመር በቀመር የታሰረ ነው ተነግ ላይ በተወሰደ ህግ ማስከበር እርምጃ የአማራ የጸጥታ አካላት አብዛኛውን ወደዛ ስምሪት ነበርና ከዚህ አንጻር በተለይ አሁንም እዛው አካባቢ በርካታ የጸጥታ ኃይሎች ስላሉ ከውስጥ በክልሉ ውስጥ ያለውን የጸጥታ ሁኔታ በማስጠበቅ በኩልስ የራሱ አሉታዊ ተጽዕኖ አላሳደረም ወይ እንዴት ተወጣችሁት እንዴት እየተወጣችሁት ነው በሚገርምህ እኔ ለአማራ ህዝብ ያለኝ ክብር ኢቭን ወንጀለኞቹ ሳይቀሩ ወንጀል አቁመዋል ማለት ይችላል ለምን መሰለህ አገር ሲጠቃ አንድ አርጎናል አይህ የኢትዮጵያውያን ወያኔ ያልተረዳው ኢትዮጵያውያን በሰላም ጊዜ እንጋጫለን አገር በሚደፍር በመጣ ጊዜ ግን አይደለም አማራ ካማራ አማራውም ኦሮሞውም ጉራጌውም ከምባታውም ሶማሌውም አንድ ይሆናል ይሄ የወረስነው ነው የኢትዮጵያ ታሪካችን የሚያሳየን የኤርትራ ጦርነት ጊዜ የታየው ይሄ ነው ከዛ በፊት በጣሊያን ጊዜ የታየው ይሄ ነው የግል ጸባችን ይቆይ መጀመሪያ ሀገራችን ትዳን ይሄ በዚህ የተነሳ የአማራ ህዝብ በርግጥ በቂ ኃይል አለን አንድ መዘንጋት የሌለበት ወደ ግንባር ያሰማራ ነው ልዩ ኃይል እንደተጠበቀ ሆኖ የውስጥ ሰላማችንን የሚያስከብር ደግሞ ቀድም እንዳልኩ አድማ ብተና አለ ስራው ይሄ ነው ከተሞችን ጸጥታ ማስከበር በእንደዚህ አይነት ወቅት ምን እንደሚሰራ ተነግሮታል ያን ነው እየሰራ ያለው መደበኛ ፖሊስ አለ ሚሊሻ አለ ያካባቢ ሚሊሻ አለ ይሄ ተሳስሮ አሁንም ነው የሚሰራ ያለው አንዳንዴ እንደዚህ ፍንዳታዎች ምናምን ሲፈጠሙ ወይም ደግሞ ይሄ መቀሌ የተያዘለት ወጥቶ ሁሉም በነገራችን ላይ አብዛኛው የጸጥታ ክፍሉም ጭምር ነው ጥይት የተኮሰው በዚህ ህዝባችን ይቅርታን ጠይቃለን ግን ምንም ማረጋ አትችልም ስሜት ነው በደስታ ብዙዎቹ ያለቀሱ ይቅርታ ጠይቀዋል በነጋታው ምን ላርግ ነው ወያኔ ወደቀ ሲባል መቆጣጠር አልቻልኩም ብለዋል እና ይሄን ትክክል አይደለም መታረም አለበት ወታደር ስሜታዊ መሆን የለበትም ስሜቱን መግዛት መቆጣጠር ነው ያለበትና አንዳንድ የአማራ ባህል እዚህ ቦታ ላይ መታረም ያለበት አለ ክርስትናም ሲሆን ጥይት ተኩስ ነው ሰርግም ሲሆን ጥይት ተኩስ ነው ዘመድ ከገጠር ሲመጣም ጥይት ተኩስ ነው ዘመድ የምትቀበለው በጥይት ተኩስ ነውና ይሄ ሪሊ መታረም አለበት ትክክል አይደለም አንደኛ ኢኮኖሚ ውክነት ነው ሁለተኛ አካባቢ ሰላም መንሳት ነው መለማመድ የሚፈልግ ካለ ጥይት ተኩስ መለማመድ የሚፈልግ ካለኛ እናሰለጥነዋለን ችግር የለብንም እኛ የአማራ ህዝብ ሁሉም ተደራጅቶ ራሱን እንዲጠብቅ እንፈልጋለን ሁሉንም ወታደር ማድረግ አትችልም ሁሉንም ግን የአካባቢ ጠባቂ ማድረግ ትችላለህ የምንከተለውን ፕሪንሲፕል ያ ነው አሁን ኮሚኒቲ ፖሊሲንግ የሚል ፍልስፍና አለ አሁን በሱ የምንከተለው እሱ ነው ከዚህ በኋላ እንዴት ነው የአማራን ህዝብ ሞር በጣም ሞር ወዳደገ የበለጠ ወዳደገ ነገር መውሰድ አለብን ያን ወዳደገ ነገር ለመውሰድ ደግሞ የጸጥታ ተቋምህ አንድ ቁጥር ነው አሁን የአማራ አመራሮችም ኢቭን የኢትዮጵያም ሊያውቁት የሚገባ ሁልጊዜ ዶክተር አብይ የሚናገረው ነገር አለ ገብቶታል ሚሊተሪ ሳይንሱ ወይም ጸጥታ ደካማ ከሆነ አገርህም ደካማ ነው የምትሆነው
እና እነዚህን በደንብ መገንዘብ ስለሚያስፈልግ ይሄን ደሞ ለማረግኛ በመቶ ሺህ የሚቆጠሩ ወታደር ማሰልጠን አይጠበቅብህም። ያንዳንዱ ወታደሩን አካዩን እንዲጠብቅ ማረግን ይቻላል። የአውሮፓውያን የሰለጠኑ ሀገሮች የሚከተሉትም ዘዴ ያስለሆነ ማለት ነው። እና ያን እንከተላለን እና የውስጥ ሰላማችን በጣም ከመቼውም በላይ ወንጀል የቀነሰበት ጊዜ ቢኖር አሁን ሰው ተሰብስቧል። ስራ በቃ እኔ ስርቆት በቃኝ ያለ ይመስልሃል እና ያለበት ሁኔታ ይሄ ነው። እንግዲህ ትህነግ ወያኔ በሰሜን እዝ ላይ ጥቃት ፈጽሞ ሀገር የማፍረስ ሴራውን ሲያሴር በተለያዩ አካባቢዎችም ፍንዳታዎች ይኖራሉ ተብሎ ተሰግቶ ነበር። አንዳንድ የፍንዳታ መሳሪያዎችም በቁጥጥር ስር ውለዋል በተለያዩ የሀገሪቱ አካባቢዎች። በኋላነት ደግሞ አንድ ከፍተኛ ስጋት የነበረው አማራ ክልል ውስጥ ነበርና ያንን ከማክሸፍ አንጻር የህብረተሰቡና የጸጥታ አካሉ አስተዋጽኦ ምን ነበር? ወል ይሄ አንዳንዴ የምትከላከለዋለ ማትከላከለዋለ ምልህ ውሸት ምን ያረጋል። አሁን የተተኮሱ ሮኬቶችን የአማራ ክልል የማክሸፍ አቅም አልነበረው ሊኖረውም አይችልም። ኢቭን በፌደራል ደረጃም ስላልተቻለ ነው። ባህር ዳር ላይ ተወሰኑ ቀናት፣ ጎንደር ላይም በተመሳሳይ፣ ከዛም አልፎ ወደ ሌላ ሀገርም ተተኩሷል። በነገራችን ላይ አሁን የአማራ ጎረቤት ሀገሮች በርከት ብለዋል። በዚህ አጋጣሚ እነዚያን ማስቀጠል የግድ ነው። በሰሜን በኩል የኤርትራ ጎረቤታችን ሆናለች። ይሄ ወደኋላ የምንልበት ነገር አይደለም እና ያን ኢቭን ወደዛም ተኩሷል። እነዚህ ሮኬቶች ወደ አስመራም ተተኩሰዋል። መከላከል ቢቻል ኑሮ አስመራም ራሱን የቻለ መንግስት አለው፣ ባህር ዳርም በፌደራል ደረጃ ያለ መንግስት አለ፣ እኛም አለን፣ መከላከል ይቻል ነበረ። ግን አልተቻለም። ያልተቻለበት ትልቁ ደግሞ ምክንያት ትህነግ ኢትዮጵያንም ትግራይንም ሲገዛ የነበረ ቡድን ነው። ማወቅ ያለብን መንግስት የነበረ ቡድን እንዳልኩ ነው። ቅድም 98% የመከላከያ ጀነራል ትህነግ በእነሱ ስር ነበር። ታማጆር ሹም በለው ምን በለው የዛዛጅ በለው ምናምን በለው መቼለት ነው ዶክተር አብይ ለፓርላማ ሲያቀርብ ነበር የዛሬ 10 ምናምን ዓመት። እኛ ይሄንን በውጭ ሚዲያዎች በተለያዩ በእንግሊዝኛ ተጽፎ ተለቋል፣ ዓለም ይወቀው ብለን ማለት ነው። ይሄ ከፍተኛ የሆነ ዲስክሪሚኔሽን ነው ወይም አድሎ ነው። እና የኢንተርናል ኮሎኒ የምትለው አለ፣ የውስጥ ቅኝ ግዛት ማለት ነው። እና ኢትዮጵያ በውስጥ ቅኝ ግዛት ውስጥ ነበር የነበረችው። ቅኝ ተገዢ ለመሆን የግድ ነጭ ወይም ሌላ ሀገር መጥቶ ሊገዛ አይደለም። በውስጥም ቅኝ ገዢዎች አሉ፣ ከራስ የሚበቅሉ ቅኝ ገዢ የሚሆኑ አሉ። በዛ መንገድ ነበር ሲካሄድ የነበረው። በዚህ ጊዜ ይሄ ኃይል ይህን መሳሪያ ሰብስቧል፣ ዋሻ ቆፍሮ ደብቋል። መረጃው እሱ ነው፣ መከላከያው እሱ ነው፣ ገንዘቡ እሱ ነው፣ ገዛ ዲፕሎማሲው እሱ ነው። እነዚህ መሳሪያዎች አመጣ፣ ደበቀ። በዚህ ሰዓት አወጣና ተኮሳቸው። ምንም ልታረጋት ትችልም። ከዚህ በኋላ ግን የኢትዮጵያ መንግስት ከዚህ ትምህርት ወስዶ እንዲህ አይነት ቡድን በኢትዮጵያ ውስጥ እንዳይኖር እና በይቅርታ ግባ ተብሎ ባንክ የሚዘርፍ እንዳይኖር። በነገራችን ላይ አንድ ነገር የምነግርህ ከኤርትራ ጦር የመጣው የሌላ አካባቢ ብቻ አይደለም። ኦኤንኤልኤፍ እዛ ነበር፣ ኦኤልኤፍ እዛ ነበር፣ ኤርትራ ነበር፣ የኢትዮጵያ ህዝብ አርበኞች እዛ ነበር፣ አዲሃን እዛ ነበር። የአዲሃንም የአርበኞች ግንባርም ጦር ወደዚህ ሲገባ ግማሹ ወደ ስራ ነው የተሰማራ፣ ግማሹ ልዩ ኃይል ነው የሆነ። ወደ ባንክ ዘረፋ አልሄደም። አገራዊ ተልእኮ አለብን፣ ትግሉ አላለቀም በሚል ነው ቅድም እንዳልኩ ስንደራጀ ነበር። ሶ ፌዴራል መንግስትም ቢሆን አሁን በኢትዮጵያ ጉዳይ ላይ ጠበንጃን ስቸዋጋለሁ የሚል ካለ ጊዜ ሊሰጠው አይገባም። ጊዜ በሰጠህ ቁጥር ጠላት ያብጣል። ሲያብጥ ሲፈነዳ አንተንም ያበላሻል። ስለዚህ ማምከን ያስፈልጋል። እና ያን ሮኬት የምንከላከልበት አቅሙም አልነበር፣ ታሪካችንም አይፈቅድም። ገና እኮ 2 ዓመታችን ነው። የራሳችን የጸጥታ መዋቅር መገንባት ከጀመር ገና 2 ዓመታችን እኮ ነው። አልነበረውም እኮ እንደዚህ አይነት ኃይል አማራ። ይህን ማወቅ ያስፈልጋል። እነማን ጁስ ነበሩ አይደለም የትግራይ እዚህ ቁጭ ብለው ባህር ዳር ቁጭ ብለው ሲገሉ ሲያስሩ የነበረው ይሄ አይታወቅም ለአማራ ህዝብ? እና አቶ ግዱ እኮ ዛሬ በጸጸት እየተናደዱ ተደራጁ አይዟችሁ እያሉ የሚደግፉን እኮ ያን ስለሚያውቁ ነው። እና አቶ ደመቀ የፖለቲካ አቅጣጫ በመስጠት እኮ መስራት አለብን ከዚህ በኋላ እንዲህ አይነት ነገር መደገም የለበትም ያሉ ሁልጊዜ እኔ አብሬያቸው ስለምሰራ ስለማቅ ነው። አድርቫይ ስለሆንኩ ምናምን አይደለም። ከማንም በፊት ተቃውሜዋለሁ ይህን ስርዓት። አንድም ቀን ወያኔ የሚባል ለኢትዮጵያ ይጠቅማል የሚል አልነበረኝም። ከገቡበት ቀን ጀምሮ ወያኔን ስቃወም ነው የኖርኩት። ግን ደግሞ ሰው ሲለወጥ አብረ መለወጥ አለብህ። ሰው ወደ አንተ አላማ ሲመጣ ዌልካም ነው ማለት ያለብህ። እና እኔ አሁን በተቃዋሚ ጎራ ነው ዝም ብሎ ከአስር ዓመትና ከዛ በፊት የነበረ ወይም ከአራትና ከአምስት ዓመት በፊት የነበረ እያነሱ መደረት ለእኔ አይገባኝም። ለውጥ ዳይናሚክስ ነው። አንድ የሆነ ለውጥ ሲመጣ አብረው የሚቀየሩ ማት ነገሮች አሉ። እነዛን ተከተለህ መሄድና ለህዝብ የሚጠቅም ስራ መስራት እጅግ በጣም
ወሳኝ ነው እና ይሄ ፍንዳታው ምን ነው ያን የሚጠበቅ ነበር ከዚህም በላይ ቢኖራቸው ያረጉት ነበር አላ ይሄም ያክሱም ኤርፖርትን ባህር ዳር ኤርፖርት ብቻ እኮ አይደለም ያወደሙት ራሳቸው የሰሩትን ኤርፖርት አወደሙት መንገዱ በሙሉ አጥሰውታል እኮ ስትሄድ እኮ አሁን መከላከያ መቀሌ መግባት እኮ የዘገየው በውጊያ ምክንያት አይደለም መንገዱ ሁሉ ይታረሳል ይቆረጣል ጋዜጠኛ ነን እንደዳቸዋል እናንተ ልጆች እየዘገቡት ነው የሰሩት ምሽግ አምስት ስድስት ምሽግ ነው አሁን የኛ ልጆች ሲዋጉ አንዱን ምሽግ ሲያስለቅቁ የሚቀጥለው ምሽግ ሲዘጋጁ ነው የኖሩት ለዚህ በኢትዮጵያ ሀብት በኢትዮጵያ ሪሶርስ ለዚህ ነው ሲዘጋጁ የነበረው እና እኔ እንዲያውም ከዚህ በላይ ነበር ጠብቄ ነበረው ከዚህ በላይ ጥፋት ይኖራል ያን ተሸክመን መሄድ አለብን የሚል ነበር የኛ አደረጃጀትም ዝግጅትም የነበረውና ይሄን በዚህ መንገድ ነው ገልጽ እዚሁ ጋር የዘን እንድንገልጽ የፈለኩት ምንድነው ኮሚሽነር በተለይ እዛ ግንባር ላይ ከሚዋጋው የጸጥታ ኃይል በተጨማሪ በክልሉ የውስጥ ሰላምና ጸጥታን በማስከበር በኩል ቅጥረኛ ተላላኪዎችን ጉዳት እንዳያደርሱ በመጠበቅ በኩል በተለያዩ ኬላዎችም ሊሆን ይችላል ውስጥ የነበሩ የጸጥታ አካላት አስተዋጽኦስ እንዴት ይገለጻል? እጅግ በጣም ከፍተኛ ነበር ኬላ ፍተሻ ላይ ሁሉም በንቃት ያው እንዳልኩ ነው በእንደዚህ አይነት ወቅት ሁሉም እንኳን ወታደሩ ሲቪሉ ወታደር ነው የሆነው ሲቪሉ መጠጥ ቤት ገበያ መንገድ ላይ የሚጠራጠረው ነገር ሳይ ወዲያው ይደውላል እንዲህ አይነት ሰው አይቻለሁ ከዚህ ቦታ የመጣ ነው እንዲህ ይመስላል እና ምን ይላል ሲያዙ አብዛኞቹ ደግሞ እውነቱ ነው ይገኛል ሰርጎ ለመግባት አንዳንድ ችግር ለማድረስ በብዛት ተይዘዋል በብዛት ደግሞ ስርዓት ባለው መንገድ በየፖሊስ ጣቢያው አሉ ህግ ሂደታቸው ህጉን ተከትሎ እየሄደ ነው ያለው እና አጠቃላይ ያማራ ህዝብ ሁሉም ወታደር የነበረበት ነው ማለት ይቻላል ሁሉም ነቅቶ አካባቢውን ሁሉም ነቅቶስ አገሩን የተበቀበት ነው እና በተለይ ደግሞ የኢትዮጵያ መከላከያ ኃይል እንዲሆን ሲባል ያው ያማራ ህዝብ ስነ ልቦና ታቀዋል እንዳብዛኛው የኢትዮጵያ ስነ ልቦና ማለት ነው ነብር ሆኖ ነው የተነሳው ሁሉ ሌላው ይቅር አገር ትዳን ብሎ ነው የተነሳ በዚህ የተነሳ የመረጃ ጥረት የለብን አሁን በፊት የራስክን ፖሊስ የራስክን መረጃ አሰማተ ምናምን ነው አንድ ነገር ተክታት ለምትይዘው አሁን ግን ሰው ራሱ ያመጣል እና በዚህ አጋጣሚ ለአማራ ህዝብ ለመላው ኢትዮጵያ ህዝብ በዚህ አጋጣሚ ምስጋናዬን ማቅረብ ፈልጋለሁ ሌላም አካባቢ እንደዚህ ስለሆነ ኦሮሚያ ብዙ ችግሮች ነበሩ ይሄ ጦርነት ከተጀመረ ጊዜ ችግሩ ቀንሷል ከኮሚሽነሮች ጋር እንደዋወላለ አንተ ህዝብ እኮ አንድ ሆነ ነው ያሉት አዎ መጀመሪያ የሚያጣላው ወያኔ ነበር ከዚህ በኋላ የበለጠ አንድ ይሆነ ይሄዳል ነው የኔ መልስ ልክ ነው የሚያጣላን በየቦታው ይውታቃለ ቅማንት በዚህ ኬሚሴ በዚህ መተከል ያለ ልጆቻችንን ህዝባችንን የሚያሳርደው ወለጋም ላይ ደውም ላይ ወያኔ ነው ሶ የበሽታው ትልቁ ቬክተር በሽታውን የሚያስተላልፈው ኃይል ከተያዘ ሌላው በሽታ እየቀነሰ ነው የሚሄደው ስራ ይጠይቃል አሁንም ቀደም እንዳልከው ለኔ እንደውም ከዚህ በኋላ ያለው ስራ ይበልጣል ባይነኝ የህዝብ ስራ መስራት አለበት ኢትዮጵያን እንደ ሀገር የመቀበል ስራ የተወሰነ ፓርቲ ኢትዮጵያን እየተቀበላት አይደለም ኢትዮጵያን መቀበል ኢትዮጵያነት ምጠቅም ከተገመተው አንፃር ማይጠቅም ቢሆን እኮ ችግር አልነበረው ግን ይጠቅማል ኢትዮጵያዊ መሆን ጎርቶ ያቀም አስከብሮ ነው የሚያውቅ እኔ የትም ሀገር ብዙ ሀገር ይጃለሁ ከፈረንጅ እስከ ጥቁር ሀገር ይጃለሁ ሁልጊዜ አንገቴ ቀና እንዳለ ነው እዚህም ያፈር ኢትዮጵያ ውጭ ሲሄድ ይኮራል የሚገርም ይህን የመሰለ ቫልዩ ወይም ይህን የመሰለ ዋጋ እሴት እንዲያከብሩ ዜጎች የማድረግ የፌዴራል መንግስትም የክልል መንግስታትም ይህን ስራ መስራት አለባቸው እላለሁ እንግዲህ የአማራ ክልል ልዩ ኃይል ፖሊስ ሚሊሻ ከመከላከያ ሰራዊት ጋር በወሰደው ቅንጅታዊ እርምጃ የሀገር ደጀን መሆኑን አስመስክሯል የክልሉም ደጀን መሆኑን አስመስክሯል ግን አሁንም ቢሆን በተለያዩ አካባቢዎች ከነዚህም ውጪ ሊሆን ይችላል በመተከልም ሊሆን ይችላል በሌሎች አካባቢዎች አዋሳኝ ቦታዎችና በክልል ውስጥ አንዳንድ ጥፋቶችም ይፈጸማሉ በዚህ ወደፊትስ ምንድነው የሚኖረው ይሄ ቀጣይነት ትልቅ ነገር አነሳ ባይዘወይ ወያኔዎች ጦርነቱን ሊያካሂዱ አካባቢ ከውስጣቸው የነበረው የፖለቲካ ስትራቴጂ ይመጣልን ነበር ጭንቅላታችን መቀሌ ነው ልባችን አዲስ አበባ እግራችን መተከል እንደዚህ ብሎ ነው የተነሱት አዲስ አበባን መቀሌ ጭንቅላቱ እቅዱ መቀሌ ይወጣል የአዲስ አበባን ልብ ታሸንፋለህ አሸብረህም ይሁን ምን አርገህ እግርህን መተከል ላይ ተተክልና ከዛ በኋላ ኢትዮጵያን ትይዛለህ ቀጀት ነበር ይሄ ወያኔ ጭንቅላቱ ተመታ ልቡም ፈርሷል አዲስ አበባ ላይ ዋጋ ይኖረውም ከዚህ በኋላ
እግሩ ግን መተከል ላይ አተቆረጠም። መተከል ላይ ያለ አመራር የውያኔ እግር ነው። ይሄን በግልጽ ቋንቋ ነው መነግር። የውያኔ እግር መተከል ላይ ያለ አገር እንዳይፈርስ መጥፎ ታሪክ እንዳይሰራ ጥቂቶች ባጠፉት ሁላችንም እንዳንሳሳት እንጂ እንንታገሰው መተከል ላይ የተፈጸመ ያለ ግፍ ከምንም በላይ ጠበንጃ ማንሳት አይደለም ከዛም በላይ ካለ እንድታነሳ ያስገድዳል። ነፍሰ ጡር ሆዷ ተቀዶ ህፃን ወጥቶ የሚበላበት ሰው በቀስት እየተመታ አንጀቱ እየተጎለጎለ የሚወጣ ቀስ ታውቃለህ ስለቱ ወደ ኋላ ነው ወደው ሲገባ ይገባል ሲወጣ የቦጫጨቀ ነው የሚወጣ። እንዲህ አይነት አርመኔ ይሁን አርመኔያዊ ድርጊት የሚፈጸምበት ምድር በምድር ላይ በኢትዮጵያ አይደለም በምድር ላይ መተከል ነው። ይህን ግፍ ኢትዮጵያውያን ማወቅ አለባቸው። ይህን ግፍ ዘካቢ ያስተዳድራለሁ የሚል አካል ማወቅ አለበት። ተጠያቂም ነው ቀይ ስለሆንክ በሚል ቀይና ጥቁር ሁላችንም ጥቁር ነን። እኔ ማቀው ራሴን በጥቁርነት ጉራማይ ላይ ፊት መልክ ሊኖረን ይችላል። የትም አርገር የምንታወቀው ግን እንደ አፍሪካዊ እንደ ጥቁር ነው። በኢትዮጵያ ምድር ላይ ቀይ አይኖርም ነው የሚል የኢትዮጵያ መሬት እኮ ነው መተከል የማን ነው? ጎጃሙ የወለጋው ያሩሲው የከምባታው በነገራችን ላይ ከምባታዎችም አሉ መተከል ውስጥ እንዲሁ አማራ ብቻ የሚኖር ይመስለዋል ሰው እና ይህን በማስከበር ረገድ ለፌዴራል መንግስት እያመለከትን ነው ወይ ኃላፊነት ስጡን ንግባና የህዝባችንን ሰላም እናስከብር ወይ ራሳችሁ አስከብሩ ብለናል። ምክንያቱም የወያኔ እግር ስለሆነ ወያኔ ጭንቅላቱ ቢመታ እግሩ ደግሞ መቆረጥ ስላል ወያኔ ምንም አይነት አካል እንዲኖረው አያስፈልግም። በኢትዮጵያም ተወግዞ አርማውም አስተሳሰቡም በሙሉ በህገወጥነት በሽብርተኝነት ተፈርጆ ነው መወገዝ ያለበት። እና የመተከል ጉዳይ ያነሳው ልብ የሚሰብር ቁጭት ውስጥም የሚከት ነው ተጠያቂ የምናደርጋቸውም ሰዎች አሉ። በዚህ ላይ የፌዴራል መንግስት ከፍተኛ ኃላፊነት አለበት። መተከል ያለ ዜጋ ህይወቱ መዳን አለበት መጠበቅ አለበት። አሁን የመሬት ጥያቄ ምናምን ጥያቄ መሬቱ የትም አይሄድም። መሬቱ ኢትዮጵያውያን ነው። ማን ነው ለተወሰኑ ሰዎች የሰጠው ያን መሬት? የኢትዮጵያ መሬት እኮ ነው። ማንም ሰው ሄዶ እዛ መሬት ላይ መኖር ይችላል መብቱ ነው። ይህንን የሚከለክል ካለ ደግሞ እኛ እስከ መጨረሻው እንዋጋዋለን አንታገስም። ከዚህ በኋላ እንዳልኩ ነው ለፌዴራል መንግስት አፒል አድርገናል። ከዚህ በኋላ ሬሳ እየቆጠርን ነፍሰ ጡር እየታረደች ሆዷ ጽንሷ እየተበላ መኖር አይቻልም። ከዚህ በኋላ የጊዜ ጉዳይ ነው ማለት ነው። ይህን በማድረግ በኩል የአማራ ጸጥታ ኃይል ከፌዴራል ጸጥታ ኃይል ጋር ሆነን አሁንም ደግም የምናገረው ከፌዴራል መንግስት ውጭ አይደለም። የአማራ መንግስት የፌዴራሉ አካል ነን። ኃላፊነት አለብን። እንደ አንድ ቀኝ ክንድ ለፌዴራል መንግስትም ክንድ እንሆናለን። በእርግጠኝነትም ነግሬ የፌዴራል መንግስትም ዜጋ ይሙት አይደለም መተከል ላይ እኔ ሄጄ መተከል መኖር ይችላል ማንንም ይከለክልኝ? ኢትዮጵያዊ እኮ ነኝ። አንተ ሄደህ መተከል ማረስ ይችላል ማንንም ይከለክልህ? ይሄ መብት መረጋገጥ አለብን። ከዛ በኋላ የመምረጥ ህዝብ ከበዛ በምርጫ እንወድቃለን የራሱ ጉዳይ። ዜጋውን በአገር ላይ አትመረጥ ልትለው ነው እንዴ? አትችልም። እንዲህ አይነት ህግም እንዲህ አይነት ኮንስቲትዩሽንም የለም። ዋናውን ኮንስቲትዩሽን ህገ መንግስት ይደብታየው ማንኛውም ኢትዮጵያዊ በየትኛውም የኢትዮጵያ ምድር ሄዶ መኖር ይችላል ነው የሚለው። የአካባቢውን ቋንቋ የአካባቢውን ባህል ማወቅ ጥሩ ነው፣ ጉዳት የለውም። ግን ግዴታ ደግሞ አይደለም። ስፈልግ ነው ያን ማድረግ የምችለው፣ እንዲጠቅመኝ ስለማ ገበያ ስላለው ያን ማድረግ እችላለሁ። እና ይሄ የመተከል ያነሳው የመተከል ጉዳይ ኢቭን የእናንተም ሚዲያ የመተከል ጉዳይ በነገራችን ላይ ዓለም ሊያውቀው ይገባል። ዋና አስተኳሾች ዋና አስገዳዮች በጀት መደበቹ ያኖች ናቸው። አሁንም በዛ በኩል እንገባለን ነው። ሱዳን የተሰደደ ኃይል አለ፣ በዛ በኩል ተደራጅተን በመተከል ገብተን ግድቡን እንመታለን ይላል። ግድቡ መተከል ስለሆነ ያለው ሰው የመተከል ጥያቄ ዝም ብሎ ተራ ጥያቄ አይደለም። የመተከል ጥያቄ ከግብጽ ጋር ያገናኛል። የመተከል ጥያቄ ኢትዮጵያ ለኢትዮጵያ ስትራቴጂክ ኢንስ የምትላቸው በኢኮኖሚም በፖለቲካም በብዙ ነገር የኢትዮጵያን መዳከም የሚፈልጉ ኃይሎች የሚረባረቡበት አካባቢ ነው። ይሄ አካባቢ ደግሞ አማራ የሚኖርበት ነው፣ ኢትዮጵያዊ የሚኖርበት አካባቢ ነው። ያኔ መጠበቅ ግዴታ አለብን እኛ።
ያኔ ማስከበር ግዴታ አለብን። ይሄን የፌደራል መንግስት እንዲያውቀልን በዚህ አጋጣሚ ማሳሰቢያንም ማስተላለፍ ፈልጋለሁ። መልካም ኮሚሽነር አበረ አዳሙ የአማራ ክልል ፖሊስ ኮሚሽን ኮሚሽነር በወቅታዊና የጸጥታ ጉዳዮች ላይ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ። በተመልካቾች ስም እኔም በጣም አመሰግናለሁ። ክቡራን ተመልካቾቻችን ከአማራ ቴሌቪዥን በዛሬው ዝግጅታችን በሰላምና ጸጥታ እንዲሁም በአማራ ክልል የፖሊስ የልዩ ኃይልና የጸጥታ አካላት እንቅስቃሴና ተጋድሎ ምን ይመስል ነበር በሚለው ጉዳይ ላይ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁን እናመሰግናለን። ከመላ የስቱዲዮና የስርጭት ባለሙያዎች ጋር በመሆን አብዮት ከፋለ ፕሮግራሙን በመምራትና በማዘጋጀት አብሬያችሁ ቆየሁ። ጤና ይስጥልን።